የኢትዮጵያ ንግድ ባንክ የኤሌክትሮኒክስ የነዳጅ ግብይት ስርዓትን በአገር አቀፍ በሲቢኢ ብርና በነዳጅ መተግበሪያ አማካኝነት በአዳማ ከተማ አስጀምሯል። በሀገር አቀፍ ደረጃ ከዛሬ ግንቦት አንድ ቀን ጀምሮ የነዳጅ ግብይትን በኤሌክትሮኒክስ የክፍያ ስርዓት ለማከናወን በተያዘው እቅድ መሰረትም የኢትዮጵያ ንግድ ባንክ በ1073 የነዳጅ ማደያዎች በሲቢኢ ብርና በነዳጅ መተግበሪያ አማካኝነት ግብይቱን ለማከናወን በይፋ አስጀምሯል። የነዳጅ ግብይትን በኤሌክትሮኒክስ የክፍያ ስርዓት ማከናወን ሀገሪቱ ላይ ይባክን የነበረውን የነዳጅ ስርዓት ለመቆጣጠር ሁነኛ መፍትሄ ነውም ሲሉ የኢትዮጵያ ንግድ ባንክ ደቡብ ምዕራብ ሪጅን ምክትል ፕሬዚዳንት ደረጀ ጉታ ተናግረዋል። ከጅቡቲ ፖርት ገብቶ ማዲያ ጋር ደርሶ እስኪከፋፈል ድረስ ብዙ ውጣ ውረዶች እና ሰንሰለቶች አሉበት። ይሄንን ሰንሰለት በዘመነ ስርዓት መያዝ ተገቢ ነው የሚሆነው። ስለዚህ ይሄንን ተገቢነቱን አምኖ መንግስት ወደ ዲጂታል ሲቀይር በጣም በቂ ልምድ ያለው የኢትዮጵያ ንግድ ባንክን ነው የመረጠው። የኢትዮጵያ ንግድ ባንክ የዲጂታል አገልግሎትን ማስፋፋት ላይ ከ10 አመት በላይ በቂ ልምድ አለው። ይሄንን ልምዱን በመጠቀም በሞባይል ባንኪንግ በሲቢኢ ብር እና ሌሎች የዲጂታል ምርቶችን በመጠቀም ይሄንን ዲጂታል በማድረጉ ረገድ ትልቅ አላፊነት እንደሚወጣ ታምኖበት ነው የተሰጠውና ይሄንን እድል እየተጠቀመ ነው ያለው የኢትዮጵያ ንግድ ባንክ። የነዳጅ ግብይት በዲጂታል ክፍያ ስርዓት እንዲከናወን መወሰኑና ስራ ላይ መዋሉ ለህብረተሰቡም ሆነ ለሀገሪቱ ከፍተኛ ጠቀሜታ እንዳለው የገለጹት የኢትዮጵያ ንግድ ባንክ አዳማ ዲስትሪክት ዳይሬክተር አቶ ሀብታሙ አሰፋ የዲስትሪክታቸው ሰራተኞች ተገልጋዮች ለሚፈልጉት ማንኛውም ጥያቄና ተግዳሮት ፈጣን ምላሽ ለመስጠት በየማደያው እንደሚገኙም ተናግረዋል። ይሄ ስራ እንዳይስተጓጎል በጅማሮ እንዳይቀር አዳማ ከተማ ውስጥ ባሉት እንዲሁም ምስራቅ ሸዋ ውስጥ ባሉት ማደያዎች ላይ ድንኳን ጥለን በሰፊው እየሰራን ያሉ ሁሉም የዲስትሪክት ሰራተኞች የባንኩ ሰራተኞች ሙሉ ማደያ ላይ ነው ያሉትና ችግር እንኳን ቢገጥማቸው በቅርበት የኛ ሰራተኞች ስላሉ ይሄንን ለመደገፍ ለማገዝ እዚህ ሆነን እያገለገልናቸው ነው ያለ ነው። ህብረተሰቡ ይሄንን አውቆ በተለይ በሲቢኢ ብርና በነዳጅ አፕ እንዲጠቀምና ነዳጁን እንዲሞላ ያው ጥሪ እናቀርባለን።